በነጎድጓዳ ድምጽ ሞት እየታጀበ ትእዛዝ ተሰጠ፣ ህጉ ተነበበ። ፈሳሽ ያለበት ሰው እርኩስ ስለሆነ ማንንም አይንካ። ፈሳሽ ባለበት ሰው ማንም ሰው ቢነካ እስከ ማታ ድረስ እርሱም ስለሚረክስ ልብሱን ንጹሕ ያድርገው፣ ገላውን ይታጠብ። ፈሳሽ ያለበት ሰው ሰውን እንዳይነካ ይጠንቀቅ፣ ይቆጠብ ተብሎ ሲያበቃ አንዲት ሴት ብቅ አለች። ደሟ ያረክሳት ከሰፈር የወጣች በራሷ ልትነጻ ብዙ የደከመች። ከዕለታት አንድ ዕለታ የመሥዋዕቱን በግ ቆማ ጠበቀችው። ሮጣ ተሽሎክልካ ከሺ አጃቢ መሃል ፈራ ተባያለች፣ ቀሚሱን ነካችው። እናም በዚያች ቅጽበት በሰውነቷ ላይ መዳኗ ታወቃት። ደሟ ቢያባራላት ሰፈር ተመለሰች። አንዱ ተነክቶላት ረክሶላት ጸደቀች። ቀናቶች ነጎዱ፣ ወራቶች በረሩ። ቀናት እያለፉ ያችን የጭንቅለት የጣር ቀን ተጣሩ። እናም መድኗ ታያት። ከሰፈር ወጥቷል ሰፈር የመለሳት፣ እርሱ አንገቱን ደፍቷል ቀና ያደረጋት። ያውዷ ፊቱ ላይ ምራቅ ተለጉዶ ጡጫው ተበራክቶ አይኖቹ ሰርጾ ይቺ ሴት አየችው። በጅራፍ ውርጅብኝ ስጋው ተመልግዶ የነካችው ቀሚስ ባለንጋው ተቀዶ ውዷን ተጠጋችው። በዚያ የሾ ጉንጉን ራሱን ታጥሮ በርጥብ እንጨት ላይ እንደ በገና ክር ገላው ተወጥሮ ፍቅር ተንጠልጥሎ እርቃኑን ተሰቅሎ ከላይ ከግንባሩ ከእጁ ከእግሩ ከጀርባው ከጎኑ ደም ይንጠባጠባል። ደሟን ገደበና የእርሱ ደም ይዘንባል። ይቺ ሴት እንደ ተሰቀለ ከፊቷ ሲታያት ቅጣቷን ሲቀጣ ሞቷን ሲሞትላት አንዴ ለዘላለም መዳኗ ታወቃት። እርሱም አዘቅዝቆ ቁልቁል ተመልክቷት ያን አባቱን ትቶ እናቱን ዘንግቶ በእንጨት መስቀል ላይ እየተባበራት ጣሯን እያጣረ በደሙ እየዋጃት ውዷ ጮክ ብሎ ተፈጸመ አላት።